የዚህ አይነት ፕሮግራም ማዘጋጀት ለምን ይጠቅማል? የኛ ከዚህ ሀገር የው 30 አመት ነው ከዚህ ከመጣን ምን ኖረው በዚህ በርሸባ አካባቢ ክሪያት ጋታ አካባቢ ነታንያ አካባቢ ራቅራቅ ብለን ከማርካዙ ተሰንተሩ እና የኛ ባል ጥሩ ባል ይዘን በመግብ ቢሆን በካልቸር በሚውዚክ በብዙ ነገር እናረጋው ደስ ደስ ቢል ግን ራቅራቅ ብለን እዚህ ሀገር ያለው ሰው ሁላ ያውቀው እና እኔ ያሰብኩት ስግዲያዳ ብዬ ቴላቪቭ ካልቸር አንደኛ ምትታወቅ ከተማ ናት ከዚህ ሀገር እና ከዚህ ቴላቪቭ ውስጥ አርገን ይህን ካልቸር አየ ካሁን በፊት ህዝቡ ከዚህ ያለው ህዝብ የኛን ካልቸር ሚውዚክ ሁሉን ነገር እንደሚወድ እንደ አላወኩም ግን ከዚህ ባለፈው 3 አመት ጀመርን ይህ 3 ጊዜ ነው አሁን ያረግነው 3ኛ አመታችን ባለፈው አመት አቢማስ እናረገው 5000 ሰው መጣ ዛሬ ሳውን ምን ትጠብቃለህ በዛሬ ቀን እዚህ ምን ምትጠብቀዋለህ እኔም ተጠብቀው ሀበሻውም ፈረንጁም ሁሉም መጥቶ ከዚህ ስግዲያዳ የሚባል ፌስቲቫል ሀደስቶ ብዚ አንዳንዶች ቤተሰቦች ህፃን ልጆችን ይዘው በዚህ መጥተው ቢደሰቱና ቢኮሩ በጣም ደስ ይለኛል ልጆችን በደንብ የባህል ልብስ አላብሳችሁን ያመጣችሁ እናንተ ግን አይው እኛ እናውቀዋለን በማለትና ደሞ እነሱን ግና እዚህ ሀገር ልጅ እዚህ ሀገር ተወለደ ደሞ በጣም ስለማያውቀው ምንድነው ስግዲያዳና ምን እንደሚሆነው የሙላውን የምግቡላ የሚያሳዩትንላ እሱን እናሳይና ደሞ እነዚህ ደሞ ለብሶ ሲመጡ በሚጠይቋቸው በሚያዩትላ ይረዳሉና ደሞ ሰው አብሮ ፕሮግራም ፈረንጁላ ስላለ ይህን ሲያይ በዚህ የሚጠቀመናል ብነን ነው የውዝዋዜ አይነት ስታሳይ ነበር ምን ነበር ያደረጋችሁት የሆነ ዘፈን የአዲስ ዘፈን ኢትዮጵያን እና ሞደርን ካንድ ላይ እናርጋለን እና ዘፈኑ አዲስ የሆነ የእስራኤል አይነት አዲስ ዘፈን ውዝዋዜ እስክስታውን እና ሞደርን ዳንስ ባንድ ላይ እናርጋለን እና የሆነ አዲስ ነገር ይወጣል አዲስ ነገር ነው ያየው ደግሞ ከነጮች ጋር አብሮ መስራት ነው ባህላው እንዴት ነው እነሱ ዝዋዝ አስተመረሻቸው ነው ወይስ ከይታ መጡት የነሱ አይነት የሆነ ዘፈን አላቸው የአፍሪካን ዳንስ ኤክስፒሪየንስ አላቸው እና የአፍሪካን ዳንስ እና የሞደርን ዳንስ ባንድ ላይ ነው የእስክስታው የኢትዮጵያን ዳንስ አስተምረና ባንድ ላይ ስናረጋው የሆነ የተለያየ ነገር ይወጣል ቆይ እዚህ ቦታ መጥተው እንደዚህ አይነት ነገር መስራቱ ጥሩ ነው ደስ ይላል ባህልን ያስተዋውቃል አሪፍ ነው በጣም እዚህ ቦታ ምን ለማድረግ ነው የመጡት አይዛሬ የመጀመሪያ ጊዜ አይደለም በየአመቱ መጣለሁ እንመጣለን እንደዚህ ሆኖ ቆንጆ ቆንጆ ነገሮች ይታያሉ እንሰማለን ወደ ሀገራችን ትንሽ ያስተውሰናል ስለዚህ በየአመቱ እንመጣለን የዚህ አይነት ነገር እዚህ ማክበሩ እንዴት ነው ምን አስተዋጽኦ ያደርጋል ለባህላችን አንደኛ ነገር እኛ እቺን ሀገር መርጠን ወደን መተናለኝ አይደለም ያለንን ባህል ወደ ሌላው ህዝብ ለእስራኤሎቹ ለፈረንጆቹ ለማስተላለፍ በጣም ጥሩ ነገር ነው አሁን ከዚህ ውስጥ ሲደንሱ ብዙዎቹ ፈረንጆች ናቸው የኛ አይቷ አንድ ኢትዮጵያዊት ብቻ ናቸው ምታስደንሳቸው ይሄ ሁሉ ማየት የኛ ሰው ወደ አገሯን በደንብ ለምዶ ማስለመድ አለበት ማለት ነው አቤት አቤት የመጣውት ዋናው አላማው ባህላችን ለማየት ለመደሰት ህፃኒቱን ይጀ ከዚህ ከገና በህፃነቱ የኛን ባህል እንድትማርና እንድታይ ይርሽ ነተነት ኮል ሲግኑት ፈጣከት ኩላም ወይኔ יש לנו פסטיבל אתיופי שאסיק דיאדה ויש לנו שמחה גדולה
ለምለም እጹብ የሚያዘጋጀችውን ቀሚሶች ለብሰን አሳይተን ነበር። ባህላችን ለማስተዋወቅ በእኛ ባህል ያለውን ልብሶችን በማስተዋወቅ ፋሽን ሾው እንደሚሉን ነገር ነው። እንዴት ነበር? የኛን ልብሶች ባህላዊ ልብሶችንን ከዘመናዊ ጋር በማቀላቀል ለወጣቱ እንዲመች አድርጋ ያዘጋጀችው ልብሶች ለብሰን አሳይተን ነበር። በጣም የሚያስደስት ቀን ነው ዛሬ። ሀግስግት እንኳን በስግድ አመት አደረሰነ። እና ደሞ ከዚህ ከቴል አቪቭ ጋር መገኘቱ ይሄ ዋናው ባህላችን እንትኑ ደስታው ከዚህ ከሲኒማቴክ ከቴል አቪቭ ሲኒማቴክ መድረሱ በጣም ከፍ ያለ ደረጃ ነው ያስገባነ። ይሄ ቤት የምንም የካልቸር ቤት ነው እና ስለዚያ የኢትዮጵያው ካልቸር ከዚህ ቤት መግባቱ በጣም የታወቀ ነገር ነው። ዛሬ እንግዲህ እንደዚህ አይነት ፕሮግራም ተደርጎ ለህብረተሰቡ ሲታይና ያለን የባህላችን ወግ ሲነገር ለባህላችን ለአመት ባሉ ምን ጥቅም ይሰጣል? እዚህ ላይ በመጀመሪያ ደረጃ ባሉ ለህብረተሰቡ የሚጠቅምና የሚቀጥል መሆኑን ለትውልድ ለአዲሱ ትውልድ ያስታውቃል ማለት ነው። አዲሱ ትውልድ አሁን ይሄን ነገር በመውሰድ በመገናኛም ሆነ በተለያዩ መልኩ ነገሩን ያንጸባርቀው ነው። ስለዚህ ህስግድ ባል በትልቆች በሽማግሎች ብቻ ሳይሆን በአዲስ ትውልዱም እየቀጠለ ነው እንላለን። ጀበይነ ኢትዮጵያ ለቪኒታ መስራት ፍላ ዘያትካ זייטה פעם ראשונה גם שפגשתי אמנים מהעדה, נגנים שמנגנים על כלים מסורתיים בעדה. כאילו אבא שלי מנגן על מסנקו, אבל זו הייתה פעם ראשונה, אתה פוגש אנשים מקצועיים על במה, מופיע איתם, זה היה... וואו. זה היה חלום. זה היה יותר מחלום. אני השתדלתי מאוד לשמור על, על הצבע האותנטי של הכלים האלה. אני לפעמים מרגיש שאולי זה הכלים שהלוויים ניגנו בבית המקדש. אתה יודע, הכלים האלה, יש להם איזה צליל של תנך. אסקי, בזיה בסגד בעל נגדי, אנת בזיה הגר כמתה דרגו תלק אסטואצו, כמתה דרגו תלסטו שענדו אנתנה. לסגד בעל לייתי על מיומזיקה וישרו נגר על זה? נגדי בזיה אמת יעצ'ת ימיל. የስግድን በዓል በሚመለከት ያዘጋጀው ዘፈን አለ። እሱን ከኤውድ ባናይ ጋር አንድ ላይ በመሆን እሱ በእብራይስ ጥኔ በአማርኛ እንጫወታለን። አንተ ወጣሙ ይበልጥሽ ባላይ ሰከሉት ሹአከበልሽ ዘዘወዲ ዘዘበዳል ዘዘወዲ ዘዘበዳል በዚህ ለመድረሳችን በጣም ያኮራኛል። ለምን ያጎቴ አፍላጎት የዮና ቦጋለ ፍላጎት ይሄ ነበር። ይሄ በመሆኑ እኔ በጣም ደስ ብሎኛል። መጀመሪያ ቁም ነገሩ የራሳችን ባህል ማስተዋወቅና መቀበል ነው። እዛው ደ የፈረንጆችን እንዴት ነበር ዛሬ ቀኑ? ጧት እንዳሰብከው ነበር ወይስ ለየት ያለ ነገር ነው? ጥሩ ነበር። በጣም ጥሩ። በጣም ደስ ነኝ አለኝ። ይሄ ሁሉ በቲኬት ሁሉ ገዝተው ሞልቷል። ሰው ታችም ከያንቱ ሙዚክ ቲያትር ሁሉ ቦታ ከሚያሳዩት እንደሞላ ነው። ደጅም የተዝናኑ ያው ምግብ መጠጥ ሁሉ ነገር ሁሉ የተዝናና ነጭ ሆነ ኢትዮጵያዊ ሆነ ሁሉ ባንድ ላይ እና በጣም ደስ ነው ያለኝ። ኦይ ናና ያገ